አንኳረ ኩሩ ዘልፈ ለጠፈረ ሰማይ በማእከላ ድራ ለፈ መዓልት ለጽልመተ ሌሊት በክፍላ ለስልጣነ ቃልከ ይትኤዘዙ ከዋክብት ወእብላ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዕለተ ሪት ሰማከ በተመረጠሽ ቀን እሰማሃለሁ። ወበዕለተ መድኃኒት ረዳአከ ሌት በሚደረግባት ቀንም እረዳሃለሁ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 8 ብፁዕ አባታችን አቡነ በርናባስ የዋግምራ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መልአከ ኃይል አባ ገብረ ስላሴ ቆሞስ፣ ያው የደብሩ ማዕረግ ስለሆነ ነው መልአከ ሰላም ሳይሆን ደብረ ኃይል ስለሆነ ደብሩ ስላሉ ብዬ ነው። እንግዲህ የተከበሩ የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ ሌሎችም እንግዲህ በየስማችሁ የአድባራት የገዳማት አጠቃላይ በአዲስ አበባ ወንጌል የምትሰብኩ የተለያየ በቢሮም አገልጋይ የሆናችሁ እንዲሁም ደግሞ ከሩቅም ከቅርብም ጊዜያችሁን መስዋዕት አድርጋችሁ ለመባረክ የተሰበሰባችሁ የእናታችን የድንግል ማርያም የቃል ኪዳን ልጆች የቅዱስ ራጉኤል ወዳጆች እንደምን አረፈዳችሁ? እንደምን ቆያችሁ? እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም አሸጋገረን አሸጋገራችሁ። አዎ እንግዲህ ያው ጊዜም ስላለ ነው እንጂ አንድ አባት ካስተማረ ሌላ አባት አያስተምርም። ግን እንዲያው ለበረከት ቢሆን ሁላችንም መተናል ነው። ትምህርቱ ሌሊቱ ሙሉ እስካሁን ያየነው የእናንተ ሁሉ ይሄ የእናንተ ጉባኤ የእናንተ መሰብሰብ በቂ ነው። ግንዛቤ ነው የቸገረን እንጂ የትምህርት እጥረት አይደለም። እና አባታችን ጥሩ አድርገው አስተምረውናል። ታቦቱ ሲዞር ሁሉ ሰባካያኑ መግለጫ እየሰጡ ቦታውን እያስተዋወቁ የቀረውን ሁሉ እየተናገሩ ይህ ሁሉ እንግዲህ ትምህርት ነው። እንግዲህ ዛሬ በእውነቱ ደስ ሊለን የሚገባ እንደው እንኳን አደረሰን አደረሳችሁ መባሉ በጣም ብርቅ ቃል ነው፣ ውድ ነው። ምክንያቱም ያልደረሱ አሉ። አዎ አምና የዛሬውን ቀን አይተው ለዘንድሮ ያልበቋሉ እና ይሄ ቀላል የሰላምታ ልውውጥ አይምሰላችሁ። አዎ እንኳን አደረሳችሁ የሚለው በጣም ይናፍቃል፣ በጣም ብርቅ ቃል ነው እና እግዚአብሔር አምላክ ለዘንድሮ እንዳደረሰ ለከርሞም ያደርሰን ያደርሳችሁ። እንግዲህ ነቢዩ ኢሳይያስ በተመረጠችው ቀን ብሏል። በተመረጠችው ቀን እሰማሃለሁ እሱ ነው። እግዚአብሔር ከምን ጊዜውም በላይ
የኛን ጸሎት የሚቀበልበት ነው። ቅድም እንደተባለው አንዳንድ ጊዜ እንዲያው የኛን ለሌላ እየሰጠን ራጉኤልን ጸልይ እንላለን። እንደ ራጉኤልማ አንቀራፍቶ አያውቅ እንደ ማዘዝ ልምድ ኑሮን ነው እንጂ ራጉኤል አይተኛ። ስራው ይሄ ነው። የራጉኤል ስራው ይሄ ነው። እኛ ነበርን ጸልዩ መባል፣ እሱ ያሳርግልናል ጸሎታችንን። መጽሐፍ እንደሚናገረው አርገጢሱ ለውእቱ እጣን፣ የእጣኑ ጢስ አረገ ምስለ ጸሎቶሙ ለቅዱሳን። የቅዱሳን ጸሎት ጋር የሌሎችን አረገ እሙሰ እዴሁ ለውእቱ መልአክ ቅድመ እግዚአብሔር። በመልአኩ በራጉኤል እጅ ወደ እግዚአብሔር ፊት ወጣ ነው የሚል እና በእውነቱ እኛ ነን አሁን መቀስቀስ ያለብን፣ ጸልዩ መባል ያለብን እኛ ነን። አሁን ሊገባን ይገባል። እነሱማ ሌላ እርሻ ቁፋሮ የላቸው። ምግባቸው፣ ልብሳቸው፣ ጫማቸውን መጠየው ነው። እንግዲህ ቅድም አባታችን እንዳሉት የመላእክት ሁለት ነገር ብቻ ነው። ቁጥር አንድ ማመስገን ነው። ዝም ብሎ ያለማቋረጥ ማለት ነው። ያለማቋረጥ ልክ የማይደርቅ ወንዝ እንደሚፈሰው ልክ እንደዚያ ሳያቋረጥ ያን አድርገው አንድ ሰከንድ ያመሰገን አይመስላቸውም። ያው እግዚአብሔር ለዚያ ዳርጓቸዋል። አላማው ያ ስለሆነ ማለት የእነሱ አቅም አይደለም። እግዚአብሔር እንደዚህ አድርጎ በቃ የማያቋርጥ እና ስለዚህ ቅዱስ ራጉኤል እየጸለየንን። ቅዱስ ራጉኤልማ ባይጸልይ በእውነት ቅድም እኮ ሊቋረጥ ነበር ፕሮግራሙ። ዝናቡ መጥቶ ነበር ቆይ ያለው። አዎ መላእክት ያዝዛሉ። ስነ ፍጥረትን በተፈጥሯቸውም በፍጥረት ላይ የተሾሙ ናቸው። የራጉኤል ሹመቱ በብርሃናት ላይ ነው። ስለዚህ ደመናው ሲመጣ ቆይ ብርሃን ይሁን አለው። ፀሐይን የሚያዝዝ ራጉኤል ነው። ይህን ማወቅ አለባቸው። መላከ ብርሃናት ይባላል። ያለ ራጉኤል ፈቃድ አዎ ብርሃናት አይንቀሳቀሱም። ልክ አሁን በእኛ የመብራት ኃይል ሳይፈቅድ እኮ መብራት አይበራም። አምፖሉ አይደል? በአቅማችን በትንሿ ማለት ነው። መብራት ኃይል ከለገማ እንደፈለገ ያጠፋታል፣ ያበራታል። መጣጉን ቀጥሎ ልም ይላል። ራጉኤል ጠቅላላ የብርሃናት ማናጀር ነው። ደስ ይበላል። ሌላው ደግሞ በእውነት ዲያብሎስን የሚበቀል ይላል መጽሐፈ ሄኖክ ምዕራፍ 6:4 ላይ ብታነቡ ዲያብሎስን የሚበቀል አጋንንትን የሚበቀል ከከበሩት መላእክት አንዱ ራጉኤል ይላል። ዲያብሎስን እኮ ነው በእውነት ዲያብሎስን። እንዴት ደስ ይላል በእውነት ዲያብሎስን የሚበቀል ሊውጠን የሚያፋሽገው እና ስለዚህ ነገሩ እየገባን ከሆነ አይዟችሁ፣ ዲያብሎስ ጥርስ የለውም። በራጉኤል በኩል ዶማ ነው፣ ጥርሱ የተነቀለ ነው። ያለ ጥርስ ምን ይላመጣል? እና ስለዚህ እኛ ነን አሁን እንደው እንዴት እንሆን? ቀኑ ዛሬ እንግዲህ መስከረም አንድ አለ። አንዳንድ የሚገርማችሁ ካላንደሩ ነው አዲስ የሚባል እላለሁ። ቀኑ ቁጥሩ ነው
በ2016 ኑሮ የምንኖር ከሆነ 2017 ቁጥሩ ምን ለውጥ ያመጣል? ለውጡ እኛ ላይ ቢሆን ነበር እንግዲህ የተመረጠች አመት ቆይታለች እኮ ይቺ አመት የመጀመሪያዋ እስራኤል በዓለ ፍስን ያከበሩባት ከግብፅ ወጥተው ማለት ነው። ከግብፅ ነፃ የወጡባት ቀን ናት ይቺ። አያችሁ ቀኒቱ በጣም ቆይታል፣ ግን ሰው አልተጠቀመባትም። በታሪክ መልክ ነው። አዎ ከግብፅ ወጡባት። ታዲያ በእውነት ለእኛ ደግሞ እኮ ቅዱስ ገብርኤል ወደ እመቤታችን ሲመጣ እመቤታችንን ደስ ሲበልሽ ይቺ ቀን እኮ ነው፣ ሌላ ቀን አይደለም። አዩ እልልታ ላይ እንመካከል። ተመካክሮ ማረግ ጥሩ ነው። ምክንያቱም እንደ ዳፍታት ሁለት ሰው ልም እያለ በደንብ አድርገን እልልታ ሲያሰኝ ወይም ምን የሆነ ርችት ያደርግላቸዋል። እልል በሉ ስል ይሁን እንግዲህ ነገር ባይንገባ ዳያዩ እነሱ እልል በሉ እያሉ ነው ብለው ነው። እልል ማለቱ ጥሩ ነው ጥሩ ነው፣ ግን እንዳያደናቅፈን ነው። ስለ ራጉኤል የምንማረው ስለ አዲስ ኪዳን የምንማረው እና ስለዚህ ይቺ ቀን የዛሬዋ ቀን ብሎ የሆነ ቀሰው ዛሬ ነው። አዲስ ቀን ዛሬ ነገም አይደለም ዛሬ ነው። እንግዲህ ለውጥ ስንል የኛ አንዳንድ ጊዜ በጣም ችግር አለብን። ዶሮ ካላረን በግር ካላረን ቅርጫ ቤት ካልገባ ለውጥ አይመስልም። አሁን በጣም ያልገባን ይህ ብቻ ነው። እንዴ ጥሬ በልቶ ውሃ ጠጥቶ ዘመን አይለወጥም? እንዲ አይለወጥም። ይሄ መች ገባን? ዛሬ እኮ እግዚአብሔር አድሎን ረቡዕ ሆኖ እንጂ ነገ እኮ ሐሙስ ቢሆን ኑሮ ዛሬ አቤት ሁሉም መሳውን ጥርቅም አድርጎ በልቶ ይመጣል። በቃ ሌላ የሚጨማምርበታል እና ይህ ዘመን ይለውጣል? አይለውጥም። ይኸው ደስ ሊለን የሚገባ እዚህ ደረስን ነው። አዎ ዘመን የሚለውጠውን ነገር ፍቅሩን እግዚአብሔር እዚህ ካደረሰን አሁን በኢትዮጵያ ያለውን ችግር በእውነቱ ልክ እንደ 2016 ከሆን ምን ለውጥ ይመጣል? ይብስብናል ካልተለወጥ እንዴት ነ እና እግዚአብሔር እንደው ጳጉሜው እዚሁ ትናንት አስቀርቶት አዲስ ዘመን ካልመጣ ዘመን ተለወጠ የሚባል ምኑ ተለወጠ ይባላል? አዎ ምኑ አዲስ ይባላል? አሮጌውን አስር ጊዜ አዲስ ብትሉት አዲስ አይሆንም። እርግጥ ቤታችሁ ይታደሳል እኮ ሶፋ ትቀይራላችሁ፣ ቤታችሁ ክራች ያደረገ ሁሉ ቀለም ይቀባል። እንዴ አዲስነቱ ለቤቱ ነው እንዴ ነው? እስኪ ንገሩ፣ ለቤቱ ነው ለማን ነው አዲስነቱ? የእኛ ምናችን ታደሰ? ቆይ ነጭ ጨርቅ ስለለበሰ አይደለም፣ ውስጡ ነው። ውስጡ ሲታደስ እሰማለሁ። ንስሐ ግቡ። በዛሬው ቀን ጸሎታችሁን ንስሐችሁን እቀበላለሁ። ውስጡ ካልተለወጠ ነጩ ጨርቅማ ሁሉ ያብሮን ይኖራል፣ ምንም ችግር የለም። ግን ዛሬ ነጭ ጨርቅ የምንለብስበትም አይደለም። በእውነቱ እንዴት ነው እያወቃችሁት? ማዘን አለብን፣ መጸለይ አለብን። መጽሐፉ እኮ የሚለ የምስራች
እዚህ ለነዳያን ፈንኑኒ የምስራች ልነግራቸው ላከኝ ነው የዛሬው ቀን። ምንባቡ ወንጌሉ ላከኝ። አዎ እግዚአብሔር ወልድ ከአባቱ ተልኮ መጥቶ ለድሆች በመንፈስ ለደህዩት በቁሳቁስ ለከበሩት ለድሆች ወንጌልን የምስራች። ታዲያ አሁን እየሆነ ነው ወያን እስብክ ግዕዛነ ለጽዋ ለምርኮኞች በነፍስ በስጋ ለተማረኩት ልሰብክ ነው ነፃነትን። ወአስተፍሰሆሙ ለእዙናን እዙናነ ስጋ እዙናነ ነፍስን በስጋም በነፍስም ያዘኑትን ላስደስት ነው ነው የሚል ደስታ አለ ወይ? ወንጌል እኮ ተሰብኳል ሰምተናል ብዙ ጊዜ። ታዲያ ሰላም ከየት ይምጣ? ወንጌል ሲሰበክ እኮ ጠቅላላ ክፉ ነገር ይጠፋል። ክፉ የሚባል እኮ የለም። ዛሬ እኛ በክፋት ተለውሰን እንደ አውሬ ሆነን በእውነት ሰውነታችን እንደ ስትራክቸሩ ነው ያለ እንጂ እንደ ሮቦት መሰሎች ነን። ሮቦት ክፋት የለውም። ማርግ የሚሉትን ያደርጋል። የአስር የአምስት ሰው ሸክም ያነሳል። ግን እኛ እንደዚያ ከሆነ አይናችን እያየ ትናንት እንዳልኖርን አድርገን ትናንት በኢትዮጵያ እንዳልኖርን ኢትዮጵያውያን እንዳልሆን ሁነን ዛሬ እንዳውየ እየተባላን እውነቱ የእግዚአብሔር መንግስት ለአማኞች እንጂ ለቋንቋ ተናጋሪዎች ነው እንዴ? የእግዚአብሔር መንግስት እግዚአብሔር ያሳያል። የእግዚአብሔር መንግስት ለአማኞች ነው። አማርኛ ለሚናገሩት፣ ትግርኛ ለሚናገሩት፣ ኦሮሞኛ ለሚናገሩት፣ ጉራጌኛ ለሚናገሩት ነው እንዴ? ነው ነገሩ። እዚህማ አይደለም ትላ ወጣ ስትል ደግሞ ሌላ መንግስተ ሰማያት ትፈጥራለህ። ኧረ የለም እንዲህ ያለ ሃይማኖት የለም በዓለም። ወይም ሌላ እንደው ዛፉን ቅቤ መቅባት ድንጋዩን ማምለክ ሌላ ነገር ነው። ሃይማኖት የሚባለው ላመነ ሰው ብቻ ነው። አለቀ። በዓሉም ዛሬ ይሄ ለአማኞች ነው። ይሄ በዓል የአማኞች በቋንቋ ለሚፋጁ አይደለም፣ በቋንቋ ለሚጋደሉ አይደለም። እነዚህ ያልገባቸው እና ይሄ ሊገባን ይገባል። አሁን አያምርብንም? ቆይ እስኪ እንዲያው ልጠይቅ፣ አያምርባችሁ? አያምርብንም? እንዲህ ካማረብን ሃይማኖት አንዲት ነው፣ አገራችን አንዲት ነው። ምን ሆነን ነው እንዲህ የምንሰቃየው? ቆይ እኮ ምን ሆነን ነው? ወይም ትናንት አልኖርንም ነበር እንዲሁ ነን ኑረን? ማን አመጣብን ይሄን ደዌ? ይህን ኮሮና ማን አመጣ? በእውነቱ በመንገድ ለመሄድ እስከማይቻል በመንገድ ሰው በሌላ ቤት ይሄዳል እኮ። ከዚህ የባሰ ምን አለ እኮ ነው። እናንተ እኮ ከስሉልታ ወጣ ከተባለ እኮ ከባድ ነው አይደል? ከባድ ነው እንዴ? ሰው ከመበቃ ቤቱ ብር አለው ተብሎ ኪድናፕ የሚደረግበት እንዴ? ምን ማለት ነው ይሄ? እንዲሁ ሰው ምን ነካው ማለት ነው? እንዲሁ ምን ነካው? መማር እንዲህ ነው፣ መሰልጠን እንዲህ ነው፣ ማደግ እንደዚህ ነው እንዴ? እና ዘመዶች መለወጥ ካለለብን ቁጥሮችን እያፈራረድን 2016 2017 18 እያ ቁጥር አያልቅም እኮ ሰቢ ይሄዳል። ሰው ያልቃል፣ ቁጥር አያልቅ፣ መጨረሻ ያለው። እና አሁን ልብ ብንገዛ በእውነቱ እንዲህ እንዳማረብን በዚች ሀገር ብንጸልይ። ጸሎት እኮ ለሁሉም ነው።
እንዴ አንዱ ሲጸልይ አንዱ ቆሞ ዛሬ አሁን ባለ የሚያከብሩ ግማሾቹ እስኪ አቅርቦ አረ በውስጥ ባለ አይከበሩ እንዳትም አንጎ አይኖ እየዞረ እንዴ በጸሎት ነው እግዚአብሔርን በማመስገን የተጣሉትን በመታረቅ በዓሉ መከበር ያለበት በቃ ያምናው እዚያው ይቅር ስለ 2016 አላወራም ነው የአዲሱ ዓመት አንድ ጥሩ ነገር የሰማው ቅድም በእውነት ወጣቶቹ ወላጆቹም እንኳን ደስ አላችሁ ወጣቶቹም እንኳን ደስ አላችሁ አሁን ርችት እንትን ብያለሁ ሰው ተምሮ ሰው ሲሆንበት ደግሞ እንግዲህ ወደ ሌላው ተቋም ይገባሉ። እዚያ ደግሞ ግራጁዌት አድርገው ስራ ሲይዙ አዲስ አመት ይሄ ነው እንጂ ዝም ብሎ አሞራ እንደበላው ጫጭት የትም እየወደቁ አዲስ አመት ማክበር ለወላጆች አይመችም አይደል? ይመቻል? አይመችም በእውነቱ የተወደቀ ሳይል ወገዛገ እንዴ ቀላሰነታ ድንበር ሳይደፈር አባትና ልጅ ወንድምና ወንድም ድምን አይነት ወሽታ ነው እንዴ ያምናው አይበቃንም እንዴ ያለቀው ንብረት ያለቀው ተቋም ያለቀው የሰው ኃይል እድገት እንደዚህ ነው እንዴ እናንተ? እድገት እየተጨመረ እኮ መቀነስ እድገት ነው እንዴ? አረ የለም ወጣቶች በተለይ እናንተ እኮ አትሞኙ እንጂ ኑሩ እንጂ ሳትኖሩ እኮ አዳችሁ። ይኸው ኑሩ ለመኖር ሞክሩ መሄዱ አይቀርም እኮ ይዛችሁ መሄዱማም መቶ ዓመትም ብትኖር አይቀርም ግን ለመኖር ሞክሩ። ይህን የፖለቲከኞችን ሲስተም አትቀበሉ፣ መለያየት አትቀበሉ። አንድ መሆን ነው። ትናንት እኮ እንዲ አያቶቻችን ታሪክ አታነቡ? አብረው እንደኖሩ ዛሬ አዲስ አመት ደስ ብሏቸው ልጅ ወልደው አሳድገው በፈለጉት ሀገራቸው ኑሮ አብረው በማህበራዊ ኑሮ በሰንበቴው በቁቡ በድሩ በደስታው ይህም ያስጠላሉ። ይሄ እንደ ልጅ ይሄኒ ነው ይሄኒ ነው። ይህ ሰው ምን አለው? ምንም እኮ የለው። የዚያር ነው መሬት የዚያር እኮ ነው። ይህ ሰው ምን አለው? ለሰው እድሉ ኑሮ መሄድ ነው። ኑሮ መሄድ ይኸው እዚህ ተጠቅሞ መሄድ ነው። እና ሳንኖር ልንሄድ እኮ ነው ጎበዝ። ብዙዎቹ ሄዱ እኮ ሳይኖሩ። ብዙዎቹ ሀብት ማግኘትም መከራ ሆነ። እየተጠና የእናንተ እንዲሁ ሳይደክሙ የሰዋም። እኔ አንዳንዴ ደግሞ በጣም የሚገርመኝ በባንክ የሚላከው ምንድን ነው? ባንኩ ሰማይ ያለ ባንክ ነው። ሆነ አይገርማቸው ሻግቱ በዚህ ባንክ የሚባለው እንጂ ኧረ ምን ጉድ ነው? ምን ጉድ ነው? እና ጎበዝ ምን አለ አብራችሁ ጆሮ ሀገራችሁ አብራችሁ ጸልዩ። አትፍራሳችሁ እንዴ? እውነት ካስፈራችሁ በእውነት አሁን ልትኖሩ ትሞክራላችሁ? በውሸት የኖረ ሰው ሞራል አለው አለው ወይ? ሌላ ሞራል አለው እንዴ? እኮ በእውነት ኑሩ እንጂ ምን ቸገራችሁ? ለእውነት ኑሩ። ለዚያኛውም እኮ ይሄ ነው እውነት የተናገረ ነው። ደግሞ የተፈጠርንም ለእውነት እኮ ነው። መላእክት ቅድም እንዳልኳችሁ በዚያ፣ ሰውም ደግሞ እንደዚህ ፈጣሪውን ስሙን ቀድሶ ክብሩን እንዲወርስ ነው፣ ሌላ አይደለም። ይህ እኮ የመጣው ያን አቋርጦ ነው። ሰው መሆን ሲያቅተው አምላክ ሆናለሁ አለ። ወይ ጉድ! ሰው መሆን አይሻልም? አይሻልም እንዴ?
አምላክማ እንዴት አምላክማ ብንሆን አንድ ቀን መሬቱ እኮ ሊገለበጥ እኮ ነው። ሰው ሁነን መኖር ያቃተን እንዴት አድርገን አምላክ ሁነን ዓለምን እንመራለን? መንደራችንን ያልመራ ውድ ሀገራችንን እና እንደ ሰው አስቡ ማለቴ ነው። አሁን ይቺ ቀን የእውነት ቀን ናት። የእውነት መተም እናለቅስባል ወገኖቻችንን። ዛሬ ስንት አለን እኛ እኮ ይኸው እዚያ ፈቅዶ ውጭ በከተማይቱ መቼም ምድራዊት ኢየሩሳሌም ናት። በእውነት አዲስ አበባ እንደው እግዚአብሔር እንዴት አድርጎ ለኢትዮጵያውያን እንደሰጠን ይህ ሁሉ የምታዩት እኮ ራቁቱን የመጣ እኮ ነው። ይህ ሁሉ እዚህ ሲመጣ ጠገበኝ ጠገበብን። እዚህ ሲመጣ አሁን አዲስ አበባን እንደ እንቁላል ተንከባክቦ መያዝ አይገባ አይገባ። በእውነቱ አሁን ይህ ሁሉ ህዝብ አባቱ እንዴት እንደመጣ እንዴ እና እንዲህ የተባረከች ከተማ ሌላ ከተማ እንድትወልድ ማድረግ ሲገባ ይችሙ ደግሞ ይችሙ ለማጥፋት ያለ ጉድ በእውነት ምን ይባላል? ደግሞ አንዳንድ የሚገርመን ብዙ ዩኒቨርሲቲ ተፈጠረ ይባላል። እንዲሁ ዩኒቨርሲቲ ምንድን ነው የሚማር ሰው እኮ ዩኒቨርሲቲ የገባ ሰው መቼም እኮ ዩኒቨርሲቲ ዩኒቨርሳል ዓለም አቀፍ ነው። እንደ መንደርና አቅፍ ጭንቅላት የወረደ በእውነቱ አንዲት ይችን ሀገር የሁሉ ሰው ይችን ሀገር መጠበቅ የሁሉ ካ የሁሉ ባባ የሁሉ ዶክተር አንድ ይችን ሀገር መጠበቅ ያቅታል ያቅታል። ዘመዶች ቀላል እኮ ነው። ያንን ጠብቃት በእውነቱ ለምን እንደ አትጋደሉ ማለት ነው እኮ አይደለም። አትግደሉ ማለት ነው አይደለም። የክርስቲያን እኮ ግዳጅ ነው እንዴ? አትግደሉ በሉ ነውር ነው በሉ። ወንድም ወንድሙ ነው እንዴ? እንዲሁ መስቀል አድርጎ ቆዩ። መስቀል እየሳሙ መስቀል አድርጎ ቤተክርስቲያን እየተሳለሙ ሰው መግደል ይገባል? ንገሩኝ እኮ ምንድን ነው የሃይማኖቱ ሂደት? ሰው እኮ ሰለጠነ የሚባል አይምሮው ላይ ነው፣ ጉልበት አይደለም። ጉልበትማ የበሬ ነው። አይምሮው ላይ ነው የሰው ስልጣኔ የሚታወቀው። ይሄ ፎቅ እኮ ከዚህ የወጣ እንጂ በጉልበት የመጣ አይደለም። የዲዛይን ከዚህ ውስጥ ወጣ ነው። አውሮፕላኑም ከዚህ ወጣ እኮ ነው። በቦክስ የተደባደቡ ሰዎች ፈጠሩ አይደለም። እና ምን ሆን ነው? ምን ሆን ጭንቅላታችን ምን ሆነ? አሁን ከዚህ ስንመለስ የምናስበው መጠጡን ነው። ነገ ምን እናረግ ነው? አትጨነቁ ለነገው። ምን ቸገራችሁ? ለነገ አትበሉ እባካችሁ። አዎ ለነገ አትበሉ። ዛሬም እኮ ነገ ነበር አይደል? አልነበረም? ትናንት ዛሬ ማን ነበር ንገረኝ። ዛሬ ማን ነበር? ትናንትሳ መቼ ነበር? ዛሬ ነገ ዛሬ ምን ይሆናል? ዛሬ ትናንት ይሆናል። አዎ ነገ ያልነው ያው ዛሬ ዛሬ ሆኗል። ነገ ደግሞ ዛሬ ምን ይሆናል? እና የኛ የትኛው ነው? የኛው የተሰጠን የቱ ነው? ትናንት ነው? ዛሬ ነው? ነገ ነው? የትኛው ነው የኛ? ባፋችን እኮ ነው። ነገ የለም እንዴ? ዛሬን መጠቀም እንዴት ያቅታል? ዛሬን ነገ የሌለ ሰው ሳትኖር ባለ ዕዳ ሆኖ መሄድ እዳ መክፈል ነው። ዛሬ ሞርጌጅህን ክፈል። ዛሬው አልቅስ፣ ጸልይ። እንዴ አለበለዚያ እንዴት አድርጎ ይሰጠናል? ቆዩ ለነገ አትበሉ። ክፋቱ እዚሁ በቃው፣ እዚሁ አዲሱ ዓመት ይበቃል። አይበቃ? ከሰማይ እኮ የመጣ ተንኮል አይደለም። እዚሁ እኮ ነው። ሚካኤል አላመጣው፣ ራጉኤል አላመጣው፣ ሰዎች ናቸው ያመጡት። ይበቃል በሉ።
አዎ ይበቃል ብሎ ሁላችን በቃ እንኑር። እንዴ ሰው ሳይኖር እንዴት ይሞታል? በእውነት ሳይኖር ና። ስለዚህ ይቺ ቀን የዛሬ ናት ነው ያለ ኢሳይያስ። ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 6 ይህንኑ ብሏል። ይትረሲዋ በከንቱ አለ ለጸጋ እግዚአብሔር እንተ ነሳይክሙ። ከእግዚአብሔር ያገኛችኋትን ልጅነታችሁን ከንቱ አታድርጓት። መከራ አንቀበልም አትበሉ። ይች ቀን የተመረጠች ናት ነው ያለ። አዎ ችግር በመጣ ቁጥር መቆዘም አይደለም፣ ምርጥ ቀን ናት። ልጅነት የተቀበልንባት ናት ነው እና ስለዚህ እንደው ለነገ ማልፋችሁ ብዙ አታስቡ። ይልቅ ስጋውን ደግሞ በስንቅ መያዝ አዲስ ዓመት የሚባለው ዛሬ ስጋውን ደግሞ የተቀበለ ነው አዲስ ዓመት። ይሄ ነው አዲስ የሚባል እንጂ የፍየሉ ዛሬ በሌለ ዋጋ ጣራ ላይ የሆነው ፍየል አርዶ ፍየሉ የበሬውን ቦታ ቀምቶ በእውነት ያሳዝናል። በፍየል ዋጋ በሬ ነበር ድሮ የሚገዛ። እንደ አባቶች አታውቁም? በአምስት ሺህ በሬ ሲገዛ አታውቁም? በአንድ ሺህ በሬ አታውቁም? እንደ ውድኔ ያላቸው አታውቁም? ግን ያለው በሩ የላችሁም? ሁሉም ያውቃል እውነታቸው። አይ ሁሉም አያውቅም። ይሄ ዛሬውማ ትውልድ አያውቅም። አይ ድንጋይ ዳቦ ነው የሚሉ ነው የሚለው። እኔ ይኸው ልንገራችሁ፣ እንዲሁ ለትምህርት ዝም ብሎ ሌላ አታድርጉ። ጤፍ ዶሮ እንቁላል የምትጥለው 15 ሳንቲም እስከ እንቁላሏ አታውቁም? አሁን ደሮ እስከ እንቁላሏ ስንት ናት? እኩንትን ተመልከቱ። እንዲያው የበረከቱ መነሳቱን እኮ ነው። በረከት እንዴት እንደተነሳ አሁን ዶሮ እዚህ የተወለደች ናት አለ አደል እንዴ? እንዲያውም ዘምሞ እንደኛ እንደ መንፈቅ አይደለም። በወሩ ውስጥ እንደው ብዙ ዶሮ ይፈጠራል። ግን ምኑ ነው እንዲያረገን ነው እንዲያንገበገበን? ሽንኩርቱ እዚህ ነው የሚመረት አይደል? ከአውሮፓ ነው የሚመጣው እ ታውቃላችሁ ይህን ያህል ስስት ምን አመጣው? ሰው ወንድሙ ጦም አድሮ ወንድሙ ሙቶ እሱ በሽንኩርቱ ጋር ሊከብር ሊኖር አይደል እንዴ? እዚሁ የበቀለውን በእውነት እዚሁ እዚህ ኢትዮጵያ መሬት የበቀ ምን አለ? ቀን ቢያልፍ እንደው በድሮው ገበያ ቀን ሲያልፍ እንደ ኋላ ትሰጠኛለህ ብትሉ፣ አሁን ነገ ታዲያ ማን ነው በሀሽ 15,000 ፍየል አርዶ? አረ ምን በወጣ ጥሬ ይሄ ጥሩ አርገፍ ቆንጆ ቆንጆ ጥሬ ቆንጆ ቡና ጨጠማን ጎዝ ፈጣሪ እንዲያመሰግን ዘመኑን ተቀበል ጌታዬ። እሱ ሲሆን ነው። አለበለዚያ አዳ ገብተህ ተበድረህ እነገሌ ቤት እሱማ አዳ እኮ ነው። እንደገና ሞርጌጅ እዳ ማለት ነው። አዎ ቀብድ ብቻ ነው። አዲሱን ቤት አዲሱን አውደ ዓመት በቀብድ ነው የተቀበልነው ማለት ነው። ያ ደግሞ ቀብድ ሲስተሙ ክፉ ነው። አዎ እዳ ውስጥ ገብቶ ማለት ነው። አሁን የፈረንጆች ሲስተም ገብቶ ሰው ሳይገባው በቃ በድሮ በዶሳሳ ጎጆ በሰላም መኖር ሲችል እዳ ውስጥ ገብቶ ሌሊትም እሱን ሲያሰላስል እንዴ! ያለው ሰው እኮ ነው። ሲኖር ነው እዳ ውስጥ ነገ ከፍለዋለሁ ሲባል ነው። አዎ እና ስለዚህ በቀብድ አይደለም። ዛሬ እንደው ካሽ ከፍለ አዲሱን ዓመት መረከብ አለበት። ሂሳብ ዘግተን በቃ እንደሱ ነው። ያ ማለት እዳው ሁሉ ተከፍሎ ያለፍ ነው። በ2016 የገባንበት እዳ መከፈል አለበት ዛሬ። ያ ካልሆነ ምኑን እስከ ተንኮሉ አሁን ወደ 2017 ተዛውሮ እንደ ምኑን ነው በዓል የምንለው? ቆይ እኮ ምንድን ነው?
እና ስለዚህ አዲስ በዓል ምንነው እስረኛ ሲፈታ ደምብ እኮ ነው ዘመን ሲለወጥ ነገስታት እስረኛ ይፈታል ለለውጡ የዘመኑ የመለወጡ ምልክት እኛ በልጅነት አየና እስረኛ ተፈታ ይባላል የዘመን መለወጫ ማለት ነው ዘመኑን ለመቀበል ማለት ነው እና እንደዚህ ሲሆን ነው ዘመን እግዚአብሔር የሚወደው ዘመን ይሄ ነው አዎ እና ስለዚህ በእውነቱ ዕውቀቱም ሁላችሁም ታውቃላችሁ ግን እንዴት አርጎ ጠባልል እንዳለ ነው ወደ ሆድ አልገባ እንዳለ እዚሁ ከንፈር ላይ የሚቀረው ይሄ እንግዲህ ያውዳችን ነው የፈሰሰው ደም እንዴት ያደርጋል ያግፉ የወየው አገር ያቀኑት የታላላቆቹ ኢትዮጵያን ያቆዩልን በግፍ አሁን ደግሞ በግፍ ላይ ግፍ በግፍ ላይ ግፍ ና ሊሆን አይገባም ዘመዶች ከዛሬ ጀምሮ የተጣላችሁት ካለ ተቃቅፋችሁ እንኳን ለዚህ ያደረስከን ብላችሁ በሰላም ባላችሁን አክብራችሁ ጸበል ጠጥታችሁ እግዚአብሔር የፈቀደ ስጋውን ደሙን ተቀብላችሁ እናንተ በትክክል አዲሱን አመት ተቀብላችኋል ማለት ነው። እሺ እንግዲህ እግዚአብሔር አምላክ የሰማነውን ሁሉ በልቦናችን ያሳድርብን። አንኳረ ኩሩ ዘልፈ ለተፈረ ሰማይ በማእከላ ድራለ ፈማልት ለዘልመተ ሌሊት በግፍላ ለስልጣን ቃል ከይትየዘዙ ከዋክብት ወእብላ